በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ ምዕራፍ 1 የክፉ መንፈሶች ድርጊት። የዘመኑንስ ምልክት መለየት አትችሉምን? ማቴዎስ 16 ቁጥር 3 የክፉ መንፈስ ድርጊት ማለት በቀጥታም ሆነ በተዘዋዋሪ መንገድ በሰው አማካኝነት ሌሎችን ለመጉዳት ተብሎ ከአጋንንት ጋር የሚመሰረትና የሚደረግ ግንኙነት ማለት ነው። ክፉ መንፈሶች በሕይወታችን በኑሯችንና በዘመናችን ውስጥ ጣልቃ በመግባት ጉዳት የሚያደርሱ አደገኞች ይሆኑ እንጂ የእግዚአብሔር አምላካችን ጥበቃ እስካለ ድረስ የጥፋት አቅምና ኃይላቸው ፍጹም ውስን የሚሆነው የእምነትና የአምልኮት ጥንካሬ ሲኖር ብቻ ነው። ዛሬ የክፉ መናፍስቱ ጥቃት ከመቼውም ጊዜ በበለጠ የተስፋፋና የተመቻቸ ጉዳት የማድረስ ችሎታው የዚያኑ ያህል የተጠናከረ ከመሆኑም በላይ የህብረተሰብን ማህበራዊ አኗኗርና በመለማመድና በመመሳሰል የክፉ መንፈስ ጥቃት የረቀቀ ስልታዊ ሆኗል። ለነዚህ የሰው ልጆች ጠላቶች ፍጹም መጠናከር ከፍተኛ አርዳታና ገዛ ያደረጉት ደግሞ በሚያስገርም ሁኔታ ራሳቸው ሰዎች ናቸው። እንዴት ብለን እንጠይቅ ይሆናል? እስቲ ሁሉንም በዝርዝር እንመልከት። አንደኛ፣ የዛር መንፈስ። ዛር የሚለው ከዘር የተወረሰ ከዘር የመጣ በዘር የሚሄድ ማለት ሲሆን ትርጉሙም ለሰው ዘር ተመሳሳይ ተፈጥሯዊ ባህሪ ያላቸው ሁሉ በዘር ውስጥ ማለፋቸውን የሚያሳይ ምልክት ነው። የዛር አጋንንትና ሰይጣን በቤተሰብ ውስጥ ሲመለክና ሲገበር ቆይቶ አምላኪዎቹ የሚወለዱትን ልጆች ሁሉ መንፈሱ አብሯቸው ተወልዶና አድጎ መጨረሻ ላይ የእኔ ዘር ናቸው በማለት በኃይል ያርፍባቸዋል። በዚህ ረገድ ዲያብሎስ ልዩ የሆኑ በአራት የተከፈሉ እቅዶች አሉት። አንደኛ፣ የሰውን ሕይወት ሙሉ ለሙሉ መቆጣጠርና መምራት የሚሄድበትን አቅጣጫ መለየት። ሁለተኛ፣ በከፍተኛ ፍጥነትና ግፊት እቅዱን ተግባራዊ ማድረግ። ሶስተኛ፣ የጥቃት አድማሱን ማስፋፋትና መገምገም። አራተኛ፣ ለጊዜው በአጥቂነት የሚጠቀምባቸውን ሰዎች መሳሪያዎቹ በማድረግ የኢኮኖሚ አቅም ማጎልበት፣ ክብርና ዝናን ማጎናጸፍ፣ ሌሎች ብዙዎች የሚጠፉበትን መንገድ ማመቻቸትና በተግባር መፈጸሙን ማረጋገጥ ነው። እነዚህ ከላይ የተጠቀሱት የሳጥናኤል እቅዶች ሲሆኑ በአፈጻጸሙ ሂደት ውስጥ ለሰብአዊ ፍጡር መረጃ እንዲያገኝ ምንም አይነት ፍንጭ አይሰጥም። የክፉ መንፈሶች የገሃዱ ዓለም ላይ በተጨባጭ ገጽታ ሲፈታተኑ፣ በተጨባጭ ገጽታ አለመታየታቸው ብዙውን የሰው ልጅ የትውልድ ህልውናን ሲፈታተኑ ከመኖራቸውም በላይ እግዚአብሔር ለሰው ልጅ የሰጠውን ተስፋ ክብር፣ ጸጋና በረከትና ሞገስ እንዳያገኝ ለመፋለም የራሳቸውን ክፋትና ጥፋት መፈጸሚያ በማድረግ ሲጠቀሙበት ኖሯል። ይህንንም በቃየል ሕይወት ውስጥ ማየት ይቻላል። መጽሐፍ ቅዱስ እንደሚነግረን የዛር ምልክት ለመጀመሪያ ጊዜ የታየውና ለዘር መበላሸት ምክንያት የሆነው ሰው ቃየል ነው። ቃየል ማለት በዕብራይስጥ ቋንቋ ወደ አማርኛ ሲተረጎም የጦር አበጋዝ ማለት ነው። የአቤልና የቃየል መስዋዕት በእግዚአብሔር ፊት። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ዘፍጥረት 4 ቁጥር 4 ቃየል እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየልን አለው፣ ለምን ተናደድክ? ለምንስ ፊት ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት አለው። በዚህ በእግዚአብሔር ቃል ውስጥ የተገለጹት ኃጢአት ታደባለች፣ ፈቃዷና በእርሷ ንገስባት የሚሉት ሦስት ቃላቶች የሚያመለክቱት የሴት ጾታን ነው። ከዚያን ጊዜ ጀምሮ ቃየል የሴት ዛር አጋንንት በጥፋት መንገድ እርሱንና ትውልዱን ትመራ ዘንድ ነገሰችበት። የቃየንን መስዋዕት የስስት የንፉግነትና እግዚአብሔርን የማይፈራና የማያመልክ መሆኑን ዲያብሎስ ስላወቀ እርሱን ለክፋት፣ ለቅናት፣ ለንዴትና ለፊት ማጥቆር እርግማን በመሳሪያነት መግለጫው በማድረግ ምድራዊ የኃጢአት አሰራርና ሞት በይፋ መንገድ አገኘ። በዚህ የተነሳም ንጹሕ ወንድሙን አቤልን ዓለምንም በደል በጥላቻና በልበ ቂመኝነት ተነሳስቶ በድንጋይ ወግሮና ደሙን አፍስሶ ገድሎታል። ስለዚህም የቃየል መንፈስ የደም አፍሳሽነት ወይም የግድያ ወንጀል ጀማሪ በመሆን ዲያብሎስን
የሰው ልጅ ዘራት ፊነትን በጋሃዱ ዓለም ያለ እድሜ መሞትን ማሳያ በማድረግ ተጠቀመበት ደጉ ብሩኩና ቅዱስ ሳዋቤል በአምልኮቱ ምክንያት ሞተ አሁን መስዋዕቱን እግዚአብሔር የሚቀበለው ሰው የለም ለአምልኮት ክብር የሚሰጠው ሰው በአጠቃላይ አምላክ የወደደው ሰው አቤል የለም ለምድር የቀረው በሕይወት ያለው ቃየል ነው ወንድሙን ያሳደደ ደሙን ያፈሰሰ በድንጋይ ወግሮ የገደለ የተረገመው ቃየል አለ ቅናት ተንኮል ክፋትና መቀኝነት መሰረታዊ በመሆን እድሉን ያገኙት ለመጀመሪያ ጊዜ በቃየል ሕይወትና ዘመን ውስጥ ነው አዳም ከገነት መሸሽ መራቆትና መደበቅ በነበረበት አስፈሪና አሳዛኝ በሆነው ሂደት ላይ የቃየል ተግባር ወንድሙን በመግደል ሲጀመር ለቀጣዩ ትውልድ የግድያ አስተማሪነቱ ለዲያብሎስ ዓላማ ልዩ መር ሆኗል ይህ ዓለም ቃየልን ይወዳል በዚህ ምድር ስትኖር ስትወጣ ስትገባ ስትሰራ ስትማር ስታገኝ ስትደሰት ሁሉ በመንገድህ ላይ ከግራ ከቀኝ ከኋላ ከፊት ከላይ ከታች ሳይቀር የቃየል መንፈስ አለ እግዚአብሔር ቃየልን አለው ወንድም ሀቤል ወዴት አለ እርሱም አለ አላውቅም የወንድም ጠባቂ እኔ ነኝ አለውም ምን አደረግ የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኋል አሁንም የወንድምህን ደም ከእጅ ለመቀበል አፏን በከፈተች ምድር ላይ አንተ የተረገምህ ነህ ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥህም በምድርም ላይ ኮብላይና ተቀበዝባሽ ትሆናለህ አለው ዘፍጥረት ምዕራፍ 4 ቁጥር 9 እግዚአብሔር ተናግሯልና ሰማያት ስሙ ምድርም አድምጭ ልጆችን ወለድሁ አሳደግኩም እነርሱም አመጹብኝ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 2 በአዳም ሔዋንና በተተኪው ትውልድ ውስጥ የዲያብሎስ አስተሳሰብ ጅማሬ እንዲህ ነው ንዴት የጠም መጀመሪያ አባት እንዲሆን በቃየል ሕይወት ዲያብሎስ ከመግለጹን በላይ በወንድሙ ላይ የፊት ማጥቆርና የመቀየር ገጽን የአካል ክፉ ጠባይ ጽንሰ ሐሳብ የሚታይበት ሆኖ ቃየል እንዲገለጥ አድርጎታል በቃየል ሕይወት የተጀመረው ቅናት ንዴት ክፋት ተንኮል ምቀኝነት ግፍ ቁጣና ብስጭት ቂምና በቀል እነዚህ ሁሉ የዲያብሎስ ሐሳቦች እስከዛሬ ድረስ በሰው ልጅ ልብ ውስጥ መሰረታዊ የኑሮ አካል ሆነው ከመገኘታቸውም በላይ ለዘመናት የሰው ዘርና ተፈጥሮን ሲያብላሹ የቆዩ የዲያብሎስ መርሆች ናቸው በቃየል የተጀመረው የፊት ማጥቆር ጠባይ ዛሬ ብዙ ሰዎች ክፉ መንፈስ በውስጣቸው ሲኖር ይሄው ችግር ሙሉ በሙሉ ይከሰታል ፊታቸውና ቋንቋቸው ይለወጣል ይናደዳሉ ይቆጣሉ ይራገማሉ ያማረራሉ መንፈሱ ከተገለጠ ደግሞ ያጓራሉ ወይም በጣም ይጮሃሉ ግልፍተኛ በሆኑ ጊዜም የሚያደርጉትን ስለማያውቁ ቤተሰብንና በቅርብ ያለውን ሁሉ ሊጎዱ ይችላሉ ደም ካላዩ የማይረኩና የማይበርዱም ይሆናሉ ቃየልም ጊዜያዊ እርካታ ያገኘው ወንድሙን ከገደለ በኋላ ነበር በቃየል የተጀመረው የግድያ ውሳኔ ለዲያብሎስ የጥፋትና የሞት አሰራር ዋና ግብ አድርጎት የሰው ልጅን ወደ ሞት የመምራት ሥልጣን የማግኘቱ ውጤት አንዱ መንገድ ሆኗል ቃየል ወንድሙን የሚያስገድል መንፈስ ያዘው ደምን የሚያፈስ ደም ማየት የሚወድ ከአዳም ቀጥሎ ሁለተኛ የኃጢአት የግድያ ወንጀል ጀማሪ እንዲሆን ሰይጣን ተጠቀመበት ስለዚህ ከዚያን ጊዜ ጀምሮ ደም ማየት የሚፈልጉ ዛሮች የሰው ልጅን በመቆራኘት በዓለም የህብረተሰብ ባህል ውስጥ በተለያየ መንገድ የደም ማፍሰስ ፍላጎትን አዳበሩ በእንስሶች በዶሮ በበግ የሚረጋጉ ዛሮች በሀገራችን ሰፊ ቦታ ነበራቸው ያ ሂደት ተቀይሮ በምድራችን ላይ ለዘመናት ያልተቋረጠ የጦርነት ደም ሲፈስ መኖሩ የዛሮቹ እድገት ማሳያ አንዱ ምልክት ነው በአሁኑ ዘመን ያሉ ዛሮች የቀድሞ ጠባያቸውን ለቀው ዘመናዊ የአጠቃቀም ስልት በመያዝ ሲማሩ መማር መሪ ሲሆኑ አብሮ መሪ መሆን በስልጣን በማዕረግና በሀብት አለመርካት የመሳሰሉ ጠንቆችን ስር የሰደደ ባህሪያቸው እንዲሆኑ በማድረግ ለክፉ ተግባራቸው መገልገያ አድርገውታል የአመፅ ጅማሬ ታሪክ ሲነሳ የቃየል መንፈስ በአመፀኝነት የፈጸመው የግፍ ግድያ ተግባር ብዙ ደም በዓለም ላይ ላፈሰሱ ግጭቶች የመጀመሪያው አባትና አስተማሪ መሆኑን መዘንጋት የለብንም ካለፉት ብዙ ዘመኖች ውስጥ በዓለማችን ዙሪያ የተካሄዱ ጦርነቶች እልቂቶች የአመፅ ግፍ ያፈጻጸሙ ማሳያ ሆነው
በአሁኑ ዘመን ትውልድና ርዕዮተ ዓለም የሞት ማገናዘቢያ የጥፋት ልጅ ሆነው ዛሬ የሚረገሙት ፋሽስቶችና ናዚዎች በመባል የታወሱ የጥላቻ ታሪክ ማንጸባረቂያ ሆነዋል። በቃይል ዘሮች ውስጥ የተከሰተው የጦርነትና የጦር መሳሪያ ፍልስፍና ዛሬ አድጎ ወደ አቶሚክ ደምሳሽ ቦምብና ወደ ኒውክሌር የጨረር ሞት የሰው ልጅ መድረስ ዲያብሎስን ለጥፋት አላማው የላቀ እርካታ እንዲያገኝ አግዞታል። እንዲሁም የቃይል ዘር የዘፋኞች አባት በመሆን የሴሰኝነትንና የወሲብ ፍትወትን የሚያበረታቱ የውበትና የዝሙት ውዳሴን ከሙዚቃ መሳሪያ ጋር የስጋዊ ኑሮንና ዓለማዊነትን ብቻ ሕይወት አድርገው እንዲያዩና የእግዚአብሔርን አምልኮ ማዘናጊያ ጥበብ አስገኝም ሆኗል። በዚህም አካሄድ ዲያብሎስ ብዙ ያልተቀደሱና ያልተባረኩ የዝሙት ልጆችን በማግኘቱ አብሯቸው በመወለድ ለክፋት፣ ለቅናት፣ ለተንኮልና ለጥንቆላ ሥራ፣ ለሟርትና ለመተት፣ ለስልብና ሌብነት መሳሪያ እንዲሆኑ አግዟል። ሌላው የቃይል ዛር መንፈስ ወንዝን ተከትሎ መኖርንና የወንዝ ውሃ መንፈስን ማምለክ፣ መጠየቅና ማማከር፣ ከወንዝ አጋንንት ጋር መዳበልና መዛመድን የጀመረ ትውልድ ነው። ይህም ሂደት ለዲያብሎስ በሰው ልጅ ልብ ውስጥ ውጣውረድና አመጻ እንዲመሰረት ተረድቶታል። ስለዚህ የ21ኛው ክፍለ ዘመን ትውልድ የሰይጣን የክብረ በዓል ቀንን ያከብራል። ሃሎዊ በመባል የሚታወቀው የሰይጣን ቀን ዓለማዊ በዓል እንዲሆን አንዳንድ ሀገሮች ወስነዋል። ስለዚህ አሰላለፉ ሰይጣን ሰው፣ ሰው ደግሞ ሰይጣን ሆኗል ማለት ነው። የቃይል የመጀመሪያው አመጽ በብሉይ ኪዳን ውስጥ አልፎ በአዲስ ኪዳን ውስጥ ኢየሱስ ክርስቶስን በመስቀል ሐዋርያትን በማሳደድና በመግደል ከዛም ቤተ ክርስቲያንን በማቃጠልና ክርስቲያኖችን በመውረር ጣዖታትን በማምለክ የነበረ የካህዲነት መንፈስ አድጎ ዓለም የአመጻ ዘመን ላይ ደረሰ። አቤል ያለ ዕድሜው በወንድሙ እጅ ላይ ወድቆና ተወግሮ ደሙ ፈሶ ሞተ። በዚህም ዘመንና ጊዜ ብዙ ሰዎች የአገር መሪዎችን ጨምሮ በሰው እጅ ላይ ወድቀው መገኘት የተለመደ ችግር ሆኗል። በሥራ፣ በእውቀት፣ በሥልጣንና በመርሃ ግብር፣ በርዕዮተ ዓለም ጫና፣ በኢኮኖሚና በተመረዘ የአስተሳሰብ ተጽዕኖ ስር መያዝ ወቅታዊ ክስተት ሆኖ ይገኛል። የችግሩ አጣብቂኝ የፈቃደኝነት ግዴታና የግዴታ ፈቃደኝነት ውስጥ የመግባቱ ጠባይ ከህልውና ጋር የተያያዘ እንዲሆን ገና ከማለዳው ክፉ መንፈስ የሚያዘጋጀው ሴራና ተንኮል እንደሆነ የዘመኑ ሳይንስ አልተረዳውም። ከዚህ ጎን የማቴሪያልና የሥነ ጥበብ አምልኮት የየዘመኑን ልሂቃን በፍልስፍና ውስጥ እንዲደበቁና የማይታየውን የክፉ መንፈስ ዓለም እንዲዘነጉት በማድረግ ዲያብሎስ ልዩ ሚና ተጫውቷል። ብዙ የዓለም ምሁራኖች በግሪክ ሥነ ቃል ተዋጽኦ የሳይንሳዊ ስያሜ ላይ ዕድሜያቸውን ጨርሰውና እምነት አልባ በመሆን በነፍስ ሕይወት ተዋርደዋል። በጤናና በሕክምናውም ረገድ ተመሳሳይ ብዙ ስህተቶች በዲያብሎስ በኩል ተተግብሮብናል። እንግዲህ በዓለም ላይ ያለው ችግር ከመነሻው ብቻ ሳይሆን ከመድረሻው ላይ የክፉ መንፈስ ውስብስብ ፈተናና ሳይንስ የማይፈታው ችግር ሆኖ ይኖራል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።